ሰላም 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 ሰላምታዬ ወደ እናንተ ይድረስ። ከርማችኋል ውላችኋል? በያላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። የርዕስ ውይይቴን ጽፌዋለሁ ከላይ። ስልኬ ዛሬም በስልክ ማስተናገድ አልችልም። ይህን ጉዳይ በጣም አስቸግሮኛል እና አይፓድ ያልተስተካከለም። አሁን ዝም ብዬ በራሴ ከእናንተ ጋር ሀሳቤን እሰጣለሁ፣ የምትጽፉትን አነባለሁ። ከዛ በሱ ደግሞ ሀሳቦችን እናነሳለን፣ እንወያያለን። ሰላም ብያለሁ ለሁላችሁም። እንደተለመደው የእኔ ቪዲዮ ቁጥር 29 የሚያተኩረው ያ ኦኖ ፖን ዛሬ ስልክ የለም። ምክንያቱም አይፓዴ ከጥቅም ውጭ ይሆናለች እስከምተካ ሜቢ። አሁን ስልክ ማስተናገድ አልችልም። በስልክ መወያየት ቢቻል ጥሩ ነበረ፣ ግን አልቻልኩም። ጃፈር ደደብ ምን ይደረግ ታዲያ? ያ ደደብ እንደዚህ እኮ ነው፣ ዝም ብሎ ይመጣና ያወራል። ያ ደደብ የሆነ ሰው ደግሞ ሰው ለማዳመጥ አይመጣም፣ ለመማር ካልሆነ በስተቀር ማለት ነው። ደደብ የሆነ ሰው ሰውን ደደብ ካለ ሊያስተምር እንጂ የሚመጣው ከደደብነቱ እንዲወጣ ለመሳደብ አይመጣም። ከደደቡ የተሻለ ከሆነ ማለት ነው፣ የተማረ ሰው ከሆነ ደደቦቹን ለማስተማር ነው መምጣት ያለበት እንጂ ደደብን ለመሳደብ ከመጣ ደደብ ካለ ራሱም ደደብ ነው ማለት ነው። የተሻለ አይደለም። ደደብና ደደብ ምንም ትርጉም የላቸውም። የዛሬ ይሄ ነው ዋነኛው። ለሰው ራሳችን የምንፈልገውን ነገር ለሰው መስጠት እንዘጋጃለን ወይ? በሀገራችን ባለ ነባራዊ ሁኔታ ውስጥ የኢትዮጵያ ፖለቲካ ሲዋረድ ሲወርድ የመጣ የወረስነው መጥፎ ባህላችንን የት ጓ ነው አቁመን ወደሚቀጥለው የምንሄደው የሚለውንም ፖለቲካ ለውጥ ሳይሆን የአስተሳሰብ ለውጥም አብሮ መሰጠት አለበት ብዬ ስለማምን ነው። በዚህ በውጭው ዓለም እያለን የሚገለንን ስርዓት ስንወቅስ ስርዓቱ የከለከለንና የምንታገለው ምክንያት እያወቅን ከስርዓቱ የምንፈልገውን ነገር እኛ ለመስጠት አእምሯችን ዝግጁ ነው ወይ የሚለውን ማየት እፈልጋለሁ። አብዛኛውን ፌስቡክ ላይ ስለ ፖለቲካ ማውራት ከዛኛው ከበፊቱ ርዕሴ ወጥቼ የፖለቲካውን አድመ ውስጥ መግባት ሲጀምር ተሳዳቢ በዛ። ከዛ እንዴ እኔ እኮ ወያኔን የምታገለው የመናገር መብቴንና የመጻፍ መብቴን ከልክሎኛል፣ የነጻነት መብቴን አሳግዶኛል፣ የሀሳብ ልዩነት መቀበል የማይችል ስርዓት ነው፣ እሱ የሚፈልጥ እሱ የሚቆርጥ እሱ የሚወስን ስርዓት ነው፣ የዜጎችን የመናገር መብት የገደበ ስርዓት ነው ብዬ ነው የምታገለው። ዲያስፖራም ስመጣ ይህንን አተናል ብሎ የሚታገሉ ኃይሎች ከሆኑ ይህንን አስተሳሰብ እንዴት ነው ራሳቸው ማስተናገድ ያልቻሉ የሚለው ጥያቄ ሆኖብኝ ነው ይህንን ርዕስ ያነሳሁት። እውነት እንነጋገርና እኛ ከሰው የምንጠብቀውን ነገር ሰው ሲጠይቀን ለመስጠት ዝግጁ ነው ወይ የሚለው ነገር የሁላችንም የኢትዮጵያኖች ጥያቄ ነው። የስልጣን ለውጥ ብቻ ሳይሆን የአመለካከት ለውጥ ከስልጣን ለዋጮች ጋር መዳበር ያለበት አመለካከት መኖር አለበት ብዬ የምገምት ሰው ነኝ። አለበዛ ባቡሬ ስልክ አላስተናግድም በስልክ ስለገባውኝ ማለት ነው። አለበለዛ የሚሆነው ጉልቻ መለዋወጥ ነው የሚሆነው።
የሰው ፊት ሆነ ትርጉም የለውም። እኔ ከአንድ ስርዓት የፖለቲካ ለውጥ የምፈልግበት ምክንያት ካለ መጀመሪያ እኔ ለውጡን የምመኘው ሰው ለውጥ ለመስጠት እኔ ዝግጁ ነኝ የሚለው ማንኛውም ኢትዮጵያዊ ራሱን መጠየቅ አለበት። ከማህበረሰብ ጀምሮ እስከ ለውጥ ፈላጊዎች ሳግድም ማሰንጀር እና ስልክ ላይ ላትደውሉ፣ እኔ ስልክ አላስተናግድም፣ መሰንጀርም ሁሉንም አላስተናግድም። ስልክ ሳነሳ ይሰማችኋል? ይሰማችኋል? ስልክ ሳነሳ ስልክ ላይ ያለ ሰው አለ? አይሰማም። ያ አውቀው እንደሚደውሉማ ይገባኛል። ምክንያቱም ኢትዮጵያኖች አብዛኛዎቹ የተንኮል መንፈስ ነው በጭንቅላታችን ውስጥ የተዘፈቀውና ራሱን ያሳመመ ሁሉ ራሱን ለአስተሳሰብ ያልተዘጋጀ ሰው አስተሳሰብ ለውጥ እፈልጋለሁ ብሎ መጮው ራሱ ስህተት ነው። እኔ ኢትዮጵያኖች የፖለቲካ መሪዎች የአስተሳሰብ ለውጥ ላይ ነው መስራት ያለባቸው ቀድሞ ብዬ አስባለሁ፣ እንደውም ስመለከተው ማለት ነው። ፍንፍኔ ኦሮሚያ ኦሮሞታ ሰላም ሰላምታ እንኳን በኦሮምኛ የተካፈለ ስርዓት ነው እንግዲህ የገነባ ነው። ባለፉ ስርዓቶች አስቡ፣ ሰላምታ እግዚአብሔር ነው። በብሔር በጎሳ በዘር በአካባቢ በመንደር በቋንቋ አይለይም ሰላምታ። የጠበቡ መንፈሶች እንደዚህ አይነት አመለካከታቸው ወያኔ በጫናቻቸው ሚሞሪ ላይ የተቀመጡ አንድ ቤት ውስጥ ገብቶ ኦሮሞ ተአከሚ ብሎ ሰላምታ መጠየቅ እኔ በጣም የሚያሳዝ ይሄ ሕክምና ያስፈልገዋል። ይሄ የስነ ልቦና ውድቀት ነው። ይሄ የበታችነት ስሜት ነው። ራስ በራስ መተማመን ማጣት ነው። አንድ ማህበረሰብ እንዴት ብሔር ጠርቶ ሰላምታ ይጠይቃል? አንድ ከተማ ውስጥ ገብቶ አንድ ሚዲያ ላይ ወጥቶ ኦሮምቶታ አካሚ ብሎ መጠየቅ ምን አይነት ጭንቅላት ነው በጭንቅላታችን ቲፒኤልኤፍ ያስቀመጠችው? እና ከምመለከታቸው የፖለቲካ ርዕሴ ላይ እንዳስቀመጥኩት እኛ ዲሞክራሲ የምን ፍንፍኔ፣ አንተ ኦሮሞ አይደለም ቲፒኤልኤፍ ነህ። ኦሮሞ ለሁሉም ሰው ነው ሰላም የሚለው። እንዳንተ አይነት ኦሮሞ ከተፈጠረ እግዚአብሔርም ከኛ ውስጥ ነቅሎ ያውጣ። ምክንያቱም ኦሮሞ ህዝብ አፍቃሪ እንጂ ህዝብ አግላሊ አይደለም። ታሪካችንን ባህላችንን የምታንቋሽሹ አይነት ኦሮሞ ለሁሉ ሰው ወዳጅ ነው። ኦሮሞን ብቻ ነጥሎ ሰላም የሚል ኦሮሞ የለንም እኛ። አንተ ወይ ወያኔ ነህ ወይ ደግሞ በወያኔ ቫይረስ ታመ አልጋ ላይ የተኛ የስነ ልቦና ውድቀት ያለብህ ሰው ነህ። መታከም አለብህ። ሕክምና ያስፈልጋል። የስነ ልቦና ሕክምና። አንተን እዚህ ውስጥ ያስቀመጡ ሰዎች ከዚህ ውስጥ ያውጡ። የእኛ መሪዎች ይሰብኩና የሆነ ማህበረሰብ ይዞ መንገድ ይጓዙና እራሳቸው ህዝቡ ሌላ መንገድ አሳይተው ለራሳቸው ሾልኮ ይመለሳሉ። ይዞ የሄዱትን ህዝቦች ሰብኮ አይመልሱም። ሰብከው
ወደ ነበሩበት አይመልሱም። ለምሳሌ እነ ሌንጮ ለታ የኦሮሞ የመገንጠል ጥያቄ አንስቶ 40 ዓመት የታገሉ ሰብኮ የመገንጠል ሜንታሊቲ ወይም አይዲዮሎጂ ያሸከሟቸው ማህበረሰብ እዛው ፉርጎ ውስጥ ነው ጥሏቸው የመጡት። እነሱ አሁን እነ ሌንጮ ምን ይላሉ? እነዚህ ሻጮች እኛን ጥለው ጠፉ፣ ከዱን፣ ወደ ነፍጠኛ ገቡ ይላሉ። ይሰርቧቸዋል። ለምን ይሰርቧቸዋል? መስራቸው መክሮ አልመለሷቸው፣ ጥለው ነው የመጡት። የኢትዮጵያ የፖለቲካ መሪዎች ህዝብን ወደ አንድ መንገድ ይዞ ሲሄዱ የሄዱበት መንገድ ላይ ጥሉና መንጋውን ጥሎ ለራሳቸው ይመለሳል። መንጋውን ጥሎ የሚመለስ መሪ የሚደውለው ሰውዬ ግን ኦንላይን ሳያይ ነው እንደ የሚደውለው? አትደውሉ እያልኩት እኮ ነው። ኦንላይን ሳታይ ነው ወይስ የምትደውለው? መደወል ሱስ አልቀበልም፣ ስልክ ዛሬ ስልክ መቀበል አልችልም ብያለሁ። እውነት ኢትዮጵያዊ እውነት ለመማማር ከሆነ ማለት ነው። ወያኔ የሆነ ከደወልክ ደግሞ ብሎ ስለዚህ ባለው አስተሳሰብ ውስጥ የምንመለከተው አንድ ሰው ምን አለኝ? አንድ ሰው ጀዋር ኦሮሞ ፈርስት ብሎ ወጥቷል። አሁን ኦሮሞ ፈርስት ብሎ የተከተሉትን ሰዎች ጥሎ ኢትዮጵያዊ ፈርስት ኢትዮጵያ ሀገሬ ናት ብሎ ቢጀምር ጀዋር ብቻውን ቢመለስ ይዟቸው የወጣውን ሰዎች ይዞ ካልመጣ ጀዋር የታሪክ ተጠያቂ ነው ማለት ነው። ልክ እንደነ ሌንጮ ለታ የኦሮሞ ፈረስትነትና የኢትዮጵያን ፈረስትነት ሁለቱ እንዴት ተዋውዶ አንድ መሆን እንደሚችሉ የሚያስቀምጠው የስነ ልቦና ወይም ምሁርነት ምሁራዊ የሆነ የማዋዋል አስተሳሰብ ከዛ ማዕከል ሰብኮ ያወጣውን ማህበረሰብ ሰብኮ ወደ እሱ ወደ ተመለሰበት መመለስ ነበረበት። ወደ ርዕሴ ነው የምመለሰው። ይሄንን አሁን የኔን አባባል በጸጋ የሚቀበል ማህበረሰቡን አለ ወይ? መስፍን ይሄን ማለቱ የዲሞክራሲ መብቶች፣ እኔ ከምፈልጓቸው መብቶች፣ የሀሳብ ልነት ማንሸራሸር በጸጋ መቀበል አይምሮዬ ይችላል ብሎ ማመን ይቻላል ወይ? ወይስ ለራሳችን ለሰው የማንሰጠውን ዲሞክራሲ ሌሎች እንድንሰጡን እንጠይቃለን? እንዴት ነው የምንጠይቀው? ለራሳችን ለሰው የማንሰጠውን ነገር ሰዎች እንዲሰጡን እንጠይቃለን ወይ? ሰዎች ይሰጡናል ወይ? እኛ ለሰው መስጠት እንዘጋጃለን ወይ? መጀመሪያ ከሰው የምንጠይቀው እኛ እጅ ካለ ለመስጠት ዝግጁ ነን ወይ? ወይስ ሰዎች ብቻ እንዲሰጡን ነው የምንፈልገው እኛ? ያ አቤል ለወያኔ ይቅርታ፣ ለወያኔ አይደለም እኮ ይቅርታ የምናደርገው፣ ለኢትዮጵያ ስንል ነው ይቅርታን የምንማረው። ለኢትዮጵያ የአባሮ ተባራሪ ፖለቲካ መከተል የለብንም ነው እንጂ ወያኔን ብቻ ይቅርታ አድርገን ዓለማዊ አገር አቀፋዊ ይቅርታ ካልተለመደ ወያኔ ስርዓት ስለመራ ብቻ በዛ ላይ ይቅርታን ማሰብ ብቻ አይደለም። የኢትዮጵያ የፖለቲካ ሲዋረድ የመጣው አባሮ ተባራሪ ነው፣ አሳሪና ተሳሳሪ ነው፣ ገዳይና ተገዳይ ነው። እሱ የቂም ትውልድ እየፈጠረ ነው የሄደውና ከቂም ትውልድ ወጥተን የማንዴላን አይነት አመለካከት የሚከተል መንጋውን መንጋው መሪውን የሚመራ እንጂ መሪው መንጋውን የሚመራ የፖለቲካ አይዲዮሎጂ መከተል የለብንም ነው። ለዛ ታዲያ ምንድን ነው? ህዝቡ ለሰው ከሰው የሚጠብቀውን ነገር ለራሱ ለሰው መስጠት ይችላል ወይ? ይችላል። እኛ ዝግጁ ነን። አሁን እኔ የስድብ ናዳ የሀሳብ ልዩነት ስላስቀመጥኩ አሁን ይቅርታ ማድረግ እንልመስል አንተ ወያኔ ገብቶናል፣ ወያኔ ልታድን ነው ዱሮም የምትጮዋሉ
ወያኔ በእኔ የምትድን ከሆነ ለምንድን ነው ሰው ማዳን ከቻልኩ አቅሙ ካለኝ ፊት ለፊት ወጥቼ ወያኔ ላድን ነው ብዬ አልናገርም? የሀሳብ ልዩነቴን አስተሳሰቤን ግን በስድብ ነው ወይ ይህንን አይነት አስተሳሰብ ካለ ለምንድን ነው ወያኔን የምንቃወመው? የሀሳብ ልዩነትን ማክበር የማንችል ማህበረሰብ ከሆነን ወያኔ ምንድን ነው የከለከለችን? ምንድን ነው እስኪ የከለከለችን? የመናገር መብት እኮ ነው የመጀመሪያው። የሀሳብ ልዩነቱ መብት እኮ ነው ሰው መጀመሪያ። ሰዎች የሚፈልጉትን ሀሳብ በፍሪ ደም መግለጽ መቻሉ። ይህን ከወያኔ የምንጠይቅ ከሆነ እኛ ባደጉት ሀገሮች ውስጥ ቁጭ ብለን የሀሳብ ልዩነትን ተገዛልኝም ተሸጠልኝም ማንጸባረቅ ከቻል ባድ የሆነ ስድቦችን ለምንድን ነው የምንሰዳደበው? ለምንድን ነው የምንቋሸሸው? ወያኔ ጋር ያየነውን ደካማ ጎን እኛም ማንተገብር ከሆነ ለምንድን ነው የምንታገለው? ይህን ስል ታች ያለው ማህበረሰብ ብቻ ሳይሆን አገር እንመራለን ብሎ ወያኔን የሚታገሉትም ለመተቸት መሳሪያ ቢኖራቸውና ኖራቸው ወያኔ ያደረገችውን ከማድረግ ወደኋላ እንደማይሉ በጭንቅላታቸው የተረዳሁት ነው። ለምን ይሄ ምንድን ነው? እነዛ መሪዎች የሚባሉ ሰዎች ጋር አሁን ጀዋርን ስታነሱ ጀዋር ሄዶ ነው እንገላሃለን ጀዋርን የተናገረ። ወያኔም እኮ መለስን የተናገረ እንገላሃለን ነው የሚሉት። በዘር የተከፋፈለ ለውጥ ነው የኢትዮጵያ ፖለቲካ ነገር፣ የዳ ነገር ነው እንግዲህ። ያ ገባ በሉ ተመለሱና የዳ ነገር ኢንተርኔቷ ነች የምትደክመውና ለዛ ነው ከቤትም ያስፈነጥራችሁ እንትኑ። ስለዚህ ሁለት አንድ ይቅርታ መጠየቅና አንድ ትውልድ መሳውትነት ከፍሎ መሳውትነት ሳያስከፍል ራሱ ከፍሎ ብድር ሳይቀበል ይቅርታ ብሎ ኢትዮጵያን እንደ አዲስ መገንባት የማይቻል ምክንያት አለው ወይ? ወይስ ሂሳብ እያወራረድን ወይስ እንደዚህ አይነት ነገር የትፎዞ ፖለቲካ እያደረግን ዛሬ ውጭ ያሉትን አጃጋሪዎቻችንን መውቀስ ማንችል ከሆነ ጀዋርን እንደፈለግኩ አመለካከቱን መደብደብ ማንችል ከሆነ እሱ የራሱን ገሬ አደራጅቶ እኔን ነካኝ የሚለኝ ከሆነ ከወያኔ ምን የተሻለ ትግል እያደረግኩ ነው ብዬ ነው የምገምተው። አንዳንድ ሰዎች እንግዲህ የፌስቡክ ቅዠት ቅዠት እንደኔ የሚቃዡ አሉ። የኔም ቅዠት ይሆናል የእነሱም ቅዠት ሊሆን ይችላል። ጀዋርን እንደ መልአክ እናመልከዋለን የሚሉ ሰዎችን ስሰማ አይ እነዚህ ወያኔ ናቸው እንጂ ጀዋርን እንደ መልአክ የሚያመልክ ኦሮሞ የለም ብዬ ራሴ ወሰንኩ። ጀዋርን እንደ መልአክ የሚያመልክ ለጀዋር የሚሰግድ ጀዋርን ኢትዮጵያን ለመምራት ከሄደ ኦሮሞን ለብቻ ቢመራ ጀዋር ለኛ መልአክ ይሆናል? እንደ መልአክ ያስተዳድረናል እንደው ለብቻ ይምራን ብንል? እኔ ሳስበው እንደውም ከዚህ የበለጠ የከፋ ፖለቲካ ኦሮሚያ ውስጥ ይመጣል ብዬ ነው ስጋት የሚኖረኝ። ለምን የዛ ጊዜ የቀበሌ ፖለቲካ ነው የሚሆነው። ከቤል ፖለቲካ ይወርድና የቀበሌ ፖለቲካ ይጀመራል ማለት ነው። የቀበሌ ፖለቲካ ደግሞ ሌላ አይነት ችግር ያስከስታል። ከዛ ምን ይሆናል? የሃይማኖት ፖለቲካም ሊከተል ይችላል። የተለያየ ሃይማኖት ያለበት ህዝቦች ውስጥ ከቤል ፖለቲካ በቤል ፖለቲካ ተገንጥለ ከወጣ ከዛ ደግሞ የአካባቢ ፖለቲካ ይመጣል። ከዛ የሃይማኖት ፖለቲካ ይመጣል። ከዚህ የበለጠ ቀውስ ለህዝባችን ይዳርጋል። የኛ ስለተገነጠል አብረን ስለሆንን አይደለም ችግሩ። የአመለካከት ለውጥ በጭንቅላታችን ውስጥ ካሌለ ያደጉት ማገር ሆነን እኮ እንሰዳደባለን። እኛ የሀሳብ ልዩነት አንድ ሰው እኔን ምረጡኝ እኔ ነኝ ኢትዮጵያን ወርቅ በወርቅ ማረገው ብሎ አንድ ሰው ቢናገር መብቱ ይመስለኛል።
ያለመደገፍ፣ ያለመከተል፣ ቱፎዞ ያለመሆን መብት ነው። ያ ሰውዬ ደግሞ በነፃነት ወጥቶ የመናገር መብቶቹ ዲሞክራሲ ትልቁን ቦታ ይዛል ብዬ አስባለሁ። ስለዚህ የውጭ ዓለም የፖለቲካ አይዲዮሎጂ ከወያኔ አይዲዮሎጂ በተሻለ መልኩ ምንድን ነው እያየን ያለ ነው? እኔ የሚያስጨንቀኝ የወያኔ መውደቅ አይደለም፣ የሚያስጨንቀኝ የወያኔ ከስልጣን ላይ መውረድ አይደለም። ወያኔ ከወደቀ በኋላ በምን ፖለቲካ ነው የሚተካው የሚለው ነው የሚያስጨንቀኝ። አቲ በሬፈምን ኬትዩ ኦሮሞ ሞቲ መቃ ኦሮሞቲ ነመ ደልደልቱ ሀቱ ዋንታቴ ፊ ዴቢሌ ሲንዴቢሱ ፍንፍኔ ነመ ጀራም ትኩን ለአንተ መልስም አልሰጥም። ምክንያቱም እንዲህ አይነት ትራሽ የሆነ ኦሮሞ አስተሳሰብ አይቼ ስለማላቅ ማለት ነው። ስለዚህ እኛ የምንፈልገውን ነገር ለሰው መስጠትን አስተሳሰብ አዳብረናል ወይ? የፖለቲካ መሪዎች ለውጥ ብቻ በየጊዜው ማሰብ ብቻ ሳይሆን እኛ ከሌሎች ስርዓቶች ያጣነውን ነገር ለሰው ለመስጠት ዝግጁ ነን ወይ? አይደለንም፣ አይደለንም። በመሪዎች አምነን የምንሰግድ ሰዎች ከሆንን መሪው የሚከለክለንን ነገር የምንደግፍ ከሆነ አሁን ያለው ስርዓት ምን አደረገ ታዲያ? ለራሱ ለመኖር እየገደለ ነው? ለራሱ ለመኖር እያሰረ ነው? ለራሱ ለመኖር ሁሉን ነገር እያደረገ ነው? ለሰው የሚያስብ መሪ እንጂ ያጣ ነው? ለራሱማ እየገደለ የሚኖር መሪ መቼ ያጣን? እኛ መቼ ያጣን? አንድ ሰው ብድግ ብሎ ከአንድ ብሔረሰብ ውስጥ ወያኔ ካስቀመጠችው ፉርጎ ወጥቶ ኦሮሞ ሆኖ ኦሮሞን መቃወም ከቻለ፣ የኦሮሞ ፖለቲከኛ መውቀስ የሚችል ከሆነ ለምንድን ነው መሰደብ ያለበት? እንደው በነገራችን ላይ ነገሩን ለማንሳት ከተፈለገ ዲፕሊ ለምንድን ነው እኔ ኦሮሞ ነኝ ብዬ ጀዋርን መውቀስ? ወይም ልክ አይደለም የሄደበት መንገድ፣ ሌሎች ኦሮሞ ፖለቲከኞች ልክ አይደሉም ብዬ መውቀስ መብቴ ለምንድን ነው የማይከበረው? የግድ መሪዬ ኦሮሞ ስለሆነ እሱ ገደል ሲገባም ገደል መግባት አለብኝ? እንደሱ አይነት አይዲዮሎጂ ነው የምንደግፈው? የኦሮሞ ጠላት ነው ብሎ አመለካከት ልዩነት ብቻ ስላለው የኦሮሞ ጠላት ነው ተብሎ ለምንድን ነው የሚፈረጀው ሰው? ይሄ ከበህዝባችን ውስጥ የአመለካከት ለውጥ እንደ ትምህርት ሊሰጥባቸው የሚገቡ ናቸው። እነዚህ ካልተለወጡ ስርዓቶች ስለተለወጡ እኛ ከለቅሶና ከዋይታ እንወጣለን ብዬ አላስብም እኔ። ስለዚህ ከሰዎች የምንፈልገውን ወይም ከአንድ ስርዓት ፈልገናል ብለን የምንታገለውን የመናገር መብቶች፣ ዲሞክራሲ መብቶችን በሙሉ እኛ ዝግጁ ሆነን ስልጣን ላይ ስንወጣ ለመስጠት ከአስተሳሰብ ተለውጠናል ወይ ነው።
እኔ በእኔ አስተሳሰብ ውጪ ያሉትም አገር ቤት ያሉትንም በምን እለካለሁ? ገና የፖለቲካ ፓርቲዎቻቸውን አመራር ስም ስታነሳ የሚከተል የስድብ ናዳ ይገርመኛል። ወያኔ እኮ መብቱ ስላላት ነው ያሰረችው። እዚህ ውጭ ሀገር ማሰር ስላልቻሉ ወይም መግደል ስላልቻሉ እንጂ ከወያኔ አስተሳሰብ ወይም ጥላቻ ወይም ስድብ እናያለን። እና ታዲያ እኛ የምንመኘውን ነገ መስጠት የማንፈልግ ከሆነ ለምንድን ነው ዛሬ እኛ የመናገርና የመጻፍ መብት የሀሳብ ልዩነት መብቶችን የምንጠይቀው? ለምንድን ነው የምንጠይቀው? ይቅርታ መደረግ አለበት ብዬ ስጠይቅ አንተ ትግሬ ነህ ብሎ የጻፈልኝ ከአንድ 30 40 ሰው በላይ ይሆናል። እኔ እንኳን ኢትዮጵያዊ ለሆነ ትግሬ ለጣሊያንም ይቅርታ ተደርጎ ዲፕሎማሲ ግንኙነት ኢትዮጵያ አብራችሁ ትኖራችሁ፣ ጣሊያን ውስጥ ገብታችሁ አብራችሁ እየኖራችሁ ነው። ጣሊያን ገብታችሁ ተቀጥራችሁ እየኖራችሁ ነው። እዛ እየሰራችሁ የሰው አገር ወራሪ እንኳን ያንን ሁሉ ህዝብ ጫጭፎ ይቅር ተባብሎ ጣሊያን ቁጭ ብላችሁ እንጀራ በልታችሁ የምታድሩ ኢትዮጵያኖች አላችሁ። ጃኬቴ ላይ ምን አለ? የሆነች ሪቫን ነች። እንደዚህ እንትኑን ለኪሱን መክፈቻ ነው። አሁን ከእኔ ንግግር ከፍ ብሎ የጃኬቷ ላይ የተንጠለጠለችዋን ነው አይንና ልብን ያየው። የሚገርም ህዝብ እኮ ነው። ለማንኛውም ጥሩ ነው። እኔ ራሴ አላየዋትም። አይገርምም? ስለዚህ እኔ ይቅርታን የምመኘው ወይም ደግሞ የአስተሳሰብ ለውጥ መኖር አለበት ብዬ የማስበው ህዝባችን የሚመራው መሪ ኢትዮጵያ ላይ መተካት አለበት። ግልጽ የሆነ ፖለቲካ ኢትዮጵያ ውስጥ መካሄድ አለበት። የድብብቆሽ ፖለቲካ ወያኔ ላይ ለውጥ አያመጣም። በነጭ ወረቀት ላይ ሁሉም አንብቦ ሁሉም የሚዳኝ ድብቅ የሆነ ፖለቲካዎች ለሀገራችን ምንም አይጠቅምም። የቂም ፖለቲካ የትም አያደርሰንም። ከዛ የቂም ፖለቲካ ለመውጣት ደግሞ እኛ የምንጠይቀውን ነገር ለሰው መስጠት እንችላለን ወይ? ይሄ አእምሯችን ዝግጁ ነው ወይ? ብለን የምናይ ከሆነ መከላከያ ሚኒስቴር፣ ገንዘብ ሚኒስቴር፣ ማስታወቂያ ሚኒስቴር አዲሱ አሁን ይህንን አነበብን፣ ምንድን ነው ያስተማርከን? እስኪ ለመማማር ነው እንግዲህ የኔ መድረክ። ምንድን ነው ያስተማርከን? አሁን እኮ እኔ እዚህ ጋር ቁጭ ብዬ ሳወራችሁ ወጥቼ የምዝናናበት ደግሞ የማደርገው ነገር አጥቼ አይደለም። ኢትዮጵያ ደግሞ የኔ አገሬ ለእኔ ለብቻዬ የተለየ ጥቅም ኖሮኝ አይደለም፣ ወይም በግሌ የተበደልኩት ነገር አለ ብዬ አይደለም። ሰው በመሆኔ ከሰዎች ሰው በመሆን ሰው የሚደርስበትን በደል አገራችን እንደ አገር ለትውልድ አባቶቻችን ሲያስተላልፉ
በሰላም ባስተላልፏት ኖሮ እኛ እዛ ሀገር ውስጥ አንወለድም ነበረ። እኛ እዛ ሀገር ውስጥ አንወለድም ነበረ። ኃላፊነት ስላለብን ነው። ኃላፊነት የእያንዳንዳችን ኢትዮጵያዊ ላይ ካሌለ የሚመራን ብቻ ነው አገር፣ የፖለቲከኞች ብቻ ነች አገር ብለን የምናስብ ከሆነ ወይም ደግሞ እኔ ሆዴ ከመላ ካገሳውና ከተኛው ምን አገባኝ አገር ብትነድ ካልን አንድ ነገር ከአይምሯችን ጎሏል። እሱ ምንድን ጎደለው? ከራሴ በፊት ለሰው የሚለው ቅንነት ጎሏል ከውስጣችን። ግን ልንነዳው የሚገባው ወደንም ጠላንም አንድ ጊዜ እንኖራለን፣ አንድ ጊዜ እንሞታለን። እግዚአብሔር ለሁሉም ትልቅ እኩል ያደረገ በዚህ ምድር ላይ ሞትን ነው። ሞትን የሚያስብ ሰው ደግሞ ሞት እንዳለ የሚያውቅ ሰው ደግሞ በህሌናው እስከሚሞት ድረስ አይምሮውን የማይቆጭ የማይቆረቆረው ነገር ሰርቶ ለወገኑ አዝኖ የሰው ህመም የኔ ህመም ነው ብሎ፣ የሰው ራብ የኔ ራብ ነው ብሎ፣ የሰው ስደት የኔ ስደት ነው ብሎ ማሰብ ከቻለ ይሄ በጓይ ቅንነት አመለካከት ከእኛ ጋር ቢሞት የምንመኘውን ሄደን ያላየውንን መንግስተ ሰማያት እዚህ ምድር ላይ ካስደሰተን እዛም ሄደን እናገኛለን ብዬ አምናለሁ። ይሄ ተሰጦ ለሁላችን ይሰጣል። አላቅም፣ እግዚአብሔር ለሚሰጠው ሰዎች ሊሰጥ ይችላል። ለአንዳንዱ የስድብ አይምሮ ይሰጠዋል። ለአንዳንዱ የምክር አገልግሎ ይሰጠዋል። የአንዳንዱ የአጥፊነት መንፈስ ይሰጠዋል። ግን ማሸነፍ ያለበት የፍቅር አይምሮ መሆን አለበት ብዬ ገምታለሁ። ነጮች እኛን ማቁ በዘር በቀለም በምንም ማቁ ቀን ከሌሊት የኢትዮጵያ ውስጥ የሚደረገው የሁማን ራይት ጥቃት መግለጫ ያወጣሉ። ደጋግሞ ከኛ በላይ ለዓለም መንግስታቶች ድምፃቸውን ያሰማሉ። አያውቁንም። አገራችንን እንኳን ረግጠው አያውቁም። ምን እንደሆን እንኳን ባህላችን እንኳን አያውቁንም። ግን ሳያውቁን ሰው በመሆናችን ብቻ በሰው አስተሳሰብ የአዳምና የሔዋን ልጆች ብቻ በመሆናችን ይቅር ተባባሉ። ይቅር ተባባሉ ስሙ ራሱ አሪፍ ነው። መልስ ግን ለመስጠት ምን እንደ ጻፍክ ስላላየው አላወቅኩም። ስለዚህ ሌሎች ዓለም ላይ ያሉ የሁማን ራይት አክቲቪስቶች ስለ አገራችን ተጨንቀው ሲጮሁ እኛ የዛች ሀገር ተወላጆች ከዛች ሀገር ላይ የተፈጠርን የዛችን ሀገር ፍሬ አፈር ያበቀለችውን እህል በልተን የኖርን ከዛች አፈር ላይ ተፈጥረን የወጣን ኢትዮጵያኖች፣ ምክንያቱም እኛ የዛች አፈር ተፈጥሮች ነን። እናት አባቶቻችን እኛን ለመጸነስ የበሉት ከዛ አፈር ላይ የበቀለውን ነው። ሰው ከአፈር ነው የሚሰራው። ከአፈር ላይ ደግሞ ለመበቀል እህልና ውሃ አፈር ነው ያበቀለው። የዛ አፈር ልጆች ነን እኛ። ማሰብ አንችልም? እስኪ ንገሩን ነው ወንድሞቼ፣ እንዴት እንቅልፍ ይወስደናል? ሳም ስልክ እያስተናገርኩ አይደለም። አንብብ። ምን ላንብብ? መስኪ ምን ላንብብ? እስኪ እያነበብኩ ላውራ እንዴ? ስልክ ስለማልመልስ ጻፉ። ኦኬ ጊዜ ልስጥ እስኪ ለጻፊዎች። መስፍኔ ወያኔ የኦሮሞና የአማራን ሕዝብ እንዲጣሉ ከፍተኛ ስራ ሰርተዋል። አማራን ሰብ ብሎ ጠርቶ ኦሮሞን እንዲገድል አድርጓል። አማራን ጨፍጭፏል።
እኮ ይህንን እኮ ነው ይቅር፣ እንዴት ነው የምናስቀረው? ወያኔ ይህንን በብሔር የከፋፈለችንን በሰው አስተሳሰብ አንድ ላይ መኖር እየቻልን የዘር ሐረጋችን ተለይቶ እንድንገዳደል ያደረገው ስርዓት ነው። የዚህን አይነት አመለካከት ለመቅረት ደግሞ አንድ ትውልድ ይቅርታን ማወቅ አለበት። ከዛ በሰውኛ የምንኖርባት ሀገር እንዴት ነው የምንገነባው የሚለውን ነው እኮ እያሰብን ያለ ነው። ስለዚህ ስርዓቱ አይዲዮሎጂው ተከፋፍሎ በዘር፣ በብሔር፣ በመንደር፣ በሃይማኖት እርስ በራሳችን እንድንገዳደል አድርጎ ስርዓቱን በጋራ እንዳንታገል ያደረገው። ስለዚህ ይሄንን እንዴት እናስቀራለን ነው። አሁን አንድ ሰው ምን ብሎ ጽፏል? ደመቁ እነዚህ ቅማላም ትግሬዎች። ይሄ አሁን ቲፒኤልኤፍ ነው የምጽፈው። ይህን ቃል የሚቃወም ወይ ሻቢያ ነው የሚጽፈው ወይ ደግሞ ማን ነው የሚጽፈው? እራሳቸው የቲፒኤልኤፍ አባላቶች ናቸው የሚጽፉት። ኦሮሞ አይጽፍም፣ አማራው አይጽፍም፣ ጋምቤላው አይጽፍም። ኦሮሞ ቅማላም ትግሬዎች ብሎ አይታገልም። ትግሬን እንደ ትግሬ አይታገልም። እንደዛ የሚታገል ከሆነ የወያኔ የዘር ቋት ውስጥ ስለተቀመጠ እሱ ራሱ በሽታ ነው። ለውጥ አያስፈልግህም ላንተ። ደመቁ ነው ደመቃ የምትባል ኦሮሞ ከሆንክ ወይም አማራ ከሆንክ ወይም ሌላ ብሔር ራሱ ትግሬ ከሆንክ ወይ የወያኔ ካድሬ ነህ ወይ ሻቢያ ነህ። ከዚህ ሁለቱ አንዱ ነህ አንተ። እንዲህ ብሎ የሚታገል ፖለቲከኛ የረከሰ ፖለቲከኛ ወይም ደግሞ የወያኔ ጉጅሌ ነው። እንዲህ ብሎ ነው የሚሳደቡት ብሎ ትግራይ ሕዝብ ውስጥ ለመደበቅ የምታደርገውን የወያኔን ስራ የሚሰራ ዶንቆሮ አስተሳሰብ የተመለከተ አመለካከት ነው ይሄ። ከምጠላቸው የፖለቲካ ፕሮፓጋንዳዎች ውስጥ ትግሬ ብሎ የሚሳደብ ሰው አእምሮ በሽተኛ የሆነ ሰው ነው ብዬ ነው የማስበው። ወይ ፖለቲካ አቅም ወይ ወያኔ ነው ወይ ሻቢያ ነው። ህዝብን እንደ ህዝብ ፈርጆ የሚሳደብ ከሆነ ታዲያ አማራን ኦሮሞ ከሰደበ ለምን ትናደዳላችሁ? ኦሮሞ አማራን ከሰደበ ለምን ትናደዳላችሁ? ትግሬን እንደ ትግሬ ከሰደባችሁ ትግሬዎች ከእኛ ጋር የማይቆሙት እነሱ 40 ዓመት ነው ጭንቅላታቸው ላይ የተሰራው። ከወያኔ ውጪ በህይወት መኖር እንደማይቻል ተሰብኳል 40 ዓመት። አማራና ኦሮሞን እኮ በ25 ዓመት ነው አንድ ላይ መኖር የለያዩን። አቤ 25 ዓመት ውስጥ አማራና ኦሮሞን አንድ ላይ መቆም፣ አንድ ላይ መብላት፣ አንድ ላይ ማህበራዊ እሴታችንን የበታተኑት እኮ በ25 ዓመት ነው። ትግሬዎች ግን 40 ዓመት ነው ወያኔ የሰራችባቸው። ከትጥቅ ትግል በረሃ ከጀመሩ 11 ሰው ነው ትግል ሲጀምሩ፣ ትግሬዎችን ከኢትዮጵያ ህዝብ በስነ ልቦና ለይተው ነው ያታገሏቸው። እኛ ውስጥ የተመረሰ የጥላቻ ቫይረስ እነሱ ውስጥ ደብል ነው ያለው። እነሱ ውስጥ ያለውን የጥላቻ ቫይረስ አክመን ነው እንጂ ማዳን ያለብን። ገለናቸው ነው እንዴ ማዳን ያለብን? ያ ከትግሬ ማህበረሰብ የተወጣጣ ወያኔ የሚባል ስርዓት አለ። ከአማራ የተወጣጣ የአማራን ህዝብ ካባ የለበሰ ብአዴን የሚባል አለ። አሁን ዱሮ ጎበነ ዳጬ የምንላቸው ከኦሮሞ ስም ካባ የለበሰ ኦፒዲዮ የሚባል አለ። ዱሮ ጎበነ ዳጬ የምንላቸው የትግራይ ህዝብ የኦሮሞን ህዝብ እንዲገሉ አላዘዘም። ወያኔ እንዲረሽኑን
እንዲከፋፍሉን በረሃ ግቡ ብሎ አልመለመላቸው። እኛ ታዲያ ለምን ተጣላን? እውነታ ኦሮሞና አማራ በዘር ተከፋፍሎ ተገላሏል? በምታውቁት ታሪክ አባት እናታችሁ እንደዛ ሰብኳችኋል፣ ሰምታችኋል። ኦሮሞ የሚባለው ማህበረሰብ አማራ እንደ አማራ ተደራጅቶ ገሏል ተብሎ ተመክራችኋል? ከዚህ በፊት አልተመከርንም። እኔ አልሰማውም። አሁን እንዲህ አይነት ጽሑፍ የሚጽፍ ሰው ብሎክ እንዳላረገው እንዲማር ነው። አይኔ ደግሞ ያል አንቺ ግማታም ፍቅር አሁን ከኢትዮጵያኖች አሁን እነዚህ ኢትዮጵያ ባህል ነው። ምን አይነት ትውልድ ነው ግን የተፈጠረው? በእናታችሁ የምናወራው የግል ቂም አይደለም፣ ስለ አገር ስለ ብሔር ነው። በግለሰብ ስም ጠርተን የምንሰድበው ምንኛ አስተሳሰብ ነው ውስጣችን ያለው? ግን አረ እናሳዝናለን፣ በጣም ነው የምናሳዝነው። እንዴ እኛ እኮ እርስ በራሳችን አንተዋወቅም። ስለ ሀገራችን ጉዳይ ነው፣ ከሀገራችን ወርደን ስለ ብሔር ስለሰጡን ነው የምንጮው። ግለሰብ ስድብ ግን ምን ማለት ነው? አቤል ምን እተዋቸዋለሁ? እነሱን ለማስተማር አይደለ ጎሮሮ የሚደርቀው? ሰላማዊ ሰውማ ምን መጮ አስፈለገኝ? እኔ መሳደቡ ለራሱ ስህተት እንደሆነ እንዲያውቅ ነው። ትውልዱ ሞቷል። አቤላው ትውልዱ በዘር ከፋፍሎ ገለውናል። የሞተ ትውልድ ነው ያለው። ይሄ ሞተ ትውልድ እንዴት እኔ ዲያስፖራ ነው ግን ይሄ ሞተ ትውልድ ያለው? ይቅርታ አድርጉልኝና ኢትዮጵያ ውስጥ እንደዚህ የለም። በአመለካከት ለውጥ ኢትዮጵያ ውስጥ ሰው ሲሰዳደብ አላየውም። አራት ዓመት ውስጥ መቼም ለውጥ ይመጣል ብዬ ስለማላም። ዲያስፖራው ግን ሰክሯል። ጥላቻም የበዛው ውጭ ያለው ኢትዮጵያኖች ጋር ነው። ምክንያቱም ወያኔ ወደ ኢትዮጵያ ስትገባ የጥላቻ ስራ የኋላ አጥንት የሚባለውን የዲያስፖራ የፖለቲካ ለውጥ አራማጅ የተባሉትን ነው ያዳከመችው። በምን? በጥላቻ አይዲዮሎጂ ስብከት። በማን ነው? እራሳቸው በላኩት የኤምባሲ ሰራተኞች። የኤምባሲ ሰራተኞች እኮ ወደ ውጭ ሲወጡት ኦሮሞንና አማራን የሚከፋፍል ስራ እንትን መስሎ ነው፣ ኮሚኒቲ አባል ሆኖ እዛ ውስጥ ተሰግዝጎ ነው እንድንከፋፈል። አሁን ከዛ ወጥተናል አልወጣን? ያሴል አለ አለ አሁን ያሴል አሁንም አለ። ምክንያቱም የወያኔ ጥልቁ መሳሪያ የኢትዮጵያን ሕዝብ የምትገዛው በከፋፍለ ግዛ ፖሊሲ ነው። ወያኔ ከስልጣን የምትወርደው ኢትዮጵያኖች በአንድ ድምፅ መቆም ሲችሉ ነው። በአንድ አይነት አስተሳሰብ መናገር ሲችሉ ነው። የተለያየ አይዲዮሎጂ ማሯራት ትተው በአንድ ድምፅ መናገር ሲችሉ ወያኔ ያለ ታንክ ትወርዳለች። አለበለዚያ የመከፋፈሉን ፖሊሲ የሚከተል የፖለቲካ አራማጆች ወያኔ የምትፈልገውን ትልቅ ያልተከፈለው ካድሬነት ስራ እየሰራ ነው። ወይ ተከፍሎታል ወይ ሳይከፈለው ይህን ስራ እየሰራ ነው። እስኪ ማን ነው ላንብበው? መስፍኔ ትግሬ ግን የአማራ አማራ ማለት መጥፎ አማራ ማለት መጥፎ ነው የህዝብ ነው። ያ ምክንያቱም ሰለሞን ግርማ ወያኔ የትግራይን ህዝብ ለው ወደ ትግል ስትቀሰቅስ ደርግ የሚባል የኢትዮጵያ መንግስት የሚባል ብላ አይደለም የቀሰቀሰችው፣ አማራ የሚባል ነፍጠኛ ስርዓት። እኔ ራሴ ታጠቅ ማሰልጠኛ የተማርኩት መጽሐፏ ነበረች
ረስቼ ባልመጣ ኖሮ ከኢትዮጵያ የመጀመሪያ 83 ሰኔ ወር አማራ የሚባል ነፍጠኛ ስርዓት ነው የሚለው የፖለቲካ አይዲዮሎጂያቸው ላይ ይህንን አስቀምጠው ነበረ ትምህርት ያስተማሩ። ከዛ 2000 በ87 ማሻሻያ በኢትዮጵያ ካላንደር ነው የምነግራቸው። በ87 የኢህአዴግ ማሻሻያ ሰነድ ላይ ደግሞ ምን ተባለ? የአማራ ገዢ መደብ በሚለው ተተካ። የአማራ ገዢ መደብ በሚለው ተተካ። ከዛ በኋላ ደግሞ 2001 አካባቢ መሰለኝ ማሻሻያ ሲደረግበት የነፍጠኛ ስርዓት በሚለው ተተካ። ነፍጠኛ ስርዓት ሲባል ከሁሉም የተወጣጣ ነው በሚለው ማብራሪያ ተቀመጠለት እና ወያኔ ከበረሃ ጀምራ የሰበከችው በብሔር ላይ የተመረኮዘ የጥላቻ ፖለቲካ ነበረ ያሳተፈችው። ስለዚህ አሁን ያለው የአሴል ትርፍ ነው እኛን የሚያባላው። እኛን አንድ ላይ መቆም ያቃለ ሰላምታ እንኳን ቅድም ልጁ ፍንፍኔ የሚባለው ሲገባ አላያችሁም? ኦሮሞዎች ሰላም ናችሁ ነው ያለው። ኦሮሞዎች ሰላም ናችሁ ወይ? ይሄ የእግዜር ሰላምታ ነው የሰይጣን ሰላምታ ነው? እስኪ ንገሩ። እዚህ ውስጥ ያለው ኦዱ ዜድ ኦዱ ኦዱም ጥሩ እኮ ነው። ዜና ማለት ነው ኦዱ። ኦዱ ማለት ዜና ነው። ኦዱ ብለህ ጽፋል፣ ግን ትግሬ ነህ። ትግሬ ቲፒኤልኤፍ ነህ አንተ። ምክንያቱም የቲፒኤልኤፍን ተልእኮ እየሰራ ነው፣ ወይም ሻቢያ ነህ፣ ወይንም ሻቢያ ነህ፣ ወይም የቲፒኤልኤፍ ካድሬ ነህ። ምክንያቱም የእናንተ አይዲዮሎጂ መከፋፈል ነው። ከተከፋፈለ ነው ኢትዮጵያን ህዝብ ለመቶ ዓመት እንደምትገዙ የምታስቡት። የከፋፈላችሁ የመጀመሪያ የትግራይን ህዝብ ከኢትዮጵያ ህዝብ ነጠላችሁ። 40 ዓመት በሙሉ ሰብካችሁ ወያኔ ካሌለች። ድሮ ምን ያደረጉ ነበረ? አንድ ሰው ወያኔን ስብሰባ ረግጦ ከወጣ የቲፒኤልኤፍ አርማ አለች አይደለም? የቲፒኤልኤፍ አርማች አሁን ሌሎች ድርጅቶች እንደ ኦኔግ ሌሎች የያዙት የትግል አርማ አለ። ያችን ስብሰባ ረግጦ የሚወጣ ሰው ከፊቱ ያነጥፋሉ። ያችን የቲፒኤልኤፍን ባንዲራ ረግጦ ስብሰባውን ረግጦ ይህንን አስተሳሰብ አልቀበልም ብሎ ከወጣ ይረሸናል። የሞቱ ዜጎቻችንን አጥንት ነው ረግጠ ያለፍኮ ስለሚባል፣ አሁን ደግሞ የማን ባንዲራ እንደሚያስቀምጡ ታውቃላችሁ? አሁን ደግሞ የሚያስቀምጡ ባለራዕዩ መሪ ፎቶ ነው ፊት ለፊቱ የሚቀመጠው። የመለስ ዜናዊ ፎቶ ነው ከፊት ለፊት የሚይዙት። እሱን ገፍተ ካለፍ ትረሸናለህ ወይም ትታሰራለህ። ምክንያቱም ታላቁ መሪ ንቀሃል። ወያኔ እንደዚህ አይነት ስለ ልቦና ነው የምትጫወተው ወንድሞቼ። ለራሷ ህዝቦች የምትሰራው የመጀመሪያው እነሱን እንደ ምሽግ ነው የተጠቀሙት። ምንድን ነው ብላቴናው ባኖስ ምንድን ነው? እስኪ አንተ ጥያቄ ፖስት አድርገው እንደገና። ምንድን ነው እስኪ አንተ ጥያቄ? እኔ እኮ ጠያቂና ተጠያቂም አይደለሁም። ጀዋር ስልኩ አረ ንገሩት።
ጀዋር ኦሮሞን መገንጠል ነው አለመገንጠል ነው ተብሎ ሲጠየቅ ሁለቱንም ይላል። ስለዚህ አወዛጋቢ ፖለቲካ ነው የሚከተለው የሚል የሚነሱ ነገሮች አውቃለሁ። ይቅር ተባባሉ። ጀዋር ህልሙ ነው፣ መብቱ ነው። 40 ሚሊዮንን ህዝብ ግን ጀዋር አይወስንበትም። አንድ ሰው እንደ አክቲቪስት የፈለገውን ቃሉን ይዞ መድረክ ላይ መጮህ ይችላል፣ ግን የኦሮሞን ህዝብ ድምፅ መወሰን አይችልም። ለዛ እኮ ነው የህዝብ ማጆሪቲ ድምፅ ይከበር የምንለው። ከዚሁ ሄዶ እንኳን ሌላ ይቅርና የኦነግ ባንዲራ የኦሮሞ ህዝብ ባንዲራ ሆኖ ቮት አልተሰጠበትም። እናንተ በኢጓችሁ ተቀብላችሁ ይሄ የኦሮሞ ህዝብ ባንዲራ ነው ብላችሁ አትናገሩ ምለው እኮ ለዛ ነው። ምክንያቱም የኦሮሞ ህዝብ ባንዲራ ሆኖ ለመናገር የኦሮሞ ህዝብ በዲሞክራሲ መንገድ ስልጣን ወይም ውሳኔ ሊሰጥበት ይፈልጋል። ዲሞክራሲን የሚመኝ ማህበረሰብ ማለት ነው። የሰውን ኢጎ ማህበረሰብ ላይ ወስደ ካስቀመጥ ከወያኔ የተሻልክ አይደለም። ወያኔ እኮ ራሱ ጽፎ ራሳችን ላይ ስለምጭን ነው። ጀዋርም የራሱን ፍላጎት የኦሮሞ ህዝብ ላይ ከጫነ የኦሮሞ ወያኔ ነው ማለት ነው። የኦሮሞ ወያኔ እንዲገዛን ከፈለግኩ የዘሬ ከገደለኝ ሞት ይጣፍጠኛል እንደማለት ማለት ነው። እኔ ጀዋር የፈለገውን የራሱን ኢጎ ቢናገር የግል ሀሳቡ ብዬ ነው የማልፈው። እኔን ግን አይወክለኝም እንደ አንድ ኦሮሞ ዜጋ። ሌሎችንም የማይወክለው ሰዎች አሉት። አንድ የአማራ ብሔር ተወላጅ ስለ አማራ ገንጥዬ አማራን እንዲያደርጋለሁ ቢል የግለሰቡ ኢጎ ነው፣ መቃዠት ይችላል። ጀዋርም ሌላ መብቱን መቃዠት ይችላል። ህዝብ ግን መሆን አይደለም ሰው ያለው። ለዚህ እኮ ነው ህዝብ የሚመራው መሪ ነው መተካት ያለብን እንጂ ህዝብን የሚመራ መሪ መተካት የለብንም እያልኩ ያለሁት። አሁን እኛ ህዝብ የሚመራው መሪ መተካት ትተን ህዝብን የሚመራ መሪ እውቅና ስለምንሰጠው ጀዋር ያለው ነገር በሙሉ የኦሮሞ ህዝብ ላይ ተግባራዊ ይሆናል ብላችሁ እውቅና ትሰጡታላችሁ። ይቅር ተባባሉ። ኤርትራን እንደ ቀልድ አጣን። ምን ኤርትራ ከኢትዮጵያ ህዝብ በላይ እየኖረች ነው? በራሷ መሪ እኮ በረሃ ውስጥ ገብቶ ከኢትዮጵያኖች በላይ እያለቀች ያለች ሀገር ናት። የመገንጠል አባዜ ያለበት ከኤርትራ ትምህርት መማር ይችላል። ከኤርትራ ትምህርት መማር ይችላል። ሰለሞን ምንድን ነው ያልከው? ልክ ነው። የሚቻለው ትግሬን አስወግደን አማራና ኦሮሞ አብሮ ቢሰራ ወያኔ ይወድቃል። እኔ ትግሬ የተወገደበት ኢትዮጵያ እንድትገነባ አልፈልግም። ትግሬ የኢትዮጵያ አንዱ ህዝብ ነው። አለበለዛ አማራና ኦሮሞ የሚወገድ ከኢትዮጵያ ውስጥ ህዝብን አስወግደን እኔና እከሌን እንጋባ ማለት ለራስ ማሰብ ነው። ወይ ሻቢያ ነህ አንተ ወያኔ ሰለሞን የምትባለው ሰውዬ። አንተ አሁን ይሄ ጽሁፍ የሻቢያ ጽሁፍ ነው። ለአማራ ማስበህ አይደለም፣ ለኦሮሞ ማስበህ አይደለም። አዎ ጨርሼ ነው የማነበው። ትግሬ የምትለዋ ለእኔ ብቻ ከላይ በቂ ነኝ። ልክ ነህ መስፍኔ። ይህ ለውጥ ለማምጣት የሚቻለው ትግሬን አስወግደን አማራና ኦሮሞን በስራ ወያኔን ብንሰራ ወያኔ ይወርቃል። እዚህ ጋር ድረስ ያለው ራሱ ሮንግ ንግግር ነው። ትግሬን አስወግደን፣ ትግሬን እንዴት ነው የምታስወግደው? አማራና ኦሮሞ ብሔሮች እንደሆኑ ትግሬም አንዱ የኢትዮጵያ ብሔረሰብ ነው። በፍጹም ግን ትግሬዎቹ ጋር መስራት አይቻልም። ከዚህ በታች ያለውን ባላነብ ራሱ በቂ አይደለም። ከትግሬዎች ጋር መስራት ይቻላል። አብርሃ ደስታ እኮ ትግሬ ነው። ማአት ትግሬዎቹ አሉ እኮ ሳይለንት ሆኖ
ራሳቸው ሳያሳውቁ ይህን ስርዓት የሚታገሉ የምናውቃቸው ኖ ትግሬ የሚባል ዘር ማስወገድ አይቻልም። እንደ ብሔር እናስወግዳለን ብሎ ከአፋችን መውጣት ራሱ አንተ ወይ ወያኔ ነህ ወይንም ደግሞ ሻቢያ ነህ። ይሄ የሚጠቅመው ለቲፒኤልኤፍ ብቻ ነው። ለምን እንዲህ ያልከው? ከቲፒኤልኤፍ ስርዓት ጋር የማይሰለፍ የትግራይ ብሔር የለም። እገላሃለሁ ስልጣን ከያዝኩ እያልክ እየዛትከብኝ፣ እኔ አንተ ልትገለኝ ዛሬ እኔን የሚጠቅመኝ ስርዓት ናውረድ ብዬ ከአንተ ጎን አልቆም። ያ ጨርሻለሁ። ትግሬዎች መካከል ጥሩ ሰዎች የሉም ማለት አይደለም። ትግሬዎች መካከል ሳይሆን ትግሬ ብሔር በሙሉ እንደ ብሔር ጥሩ ሰው ናቸው። ልክ እንደ አማራ፣ ልክ እንደ ኦሮሞ እና ደጎ አንዳርጋቸው የኦሮሞ የአማራ ተወላጅ ነው። ደጎ አንዳርጋቸው የአማራ ሕዝብ ስለበደለ የአማራ ሕዝብ በሙሉ መስደብ አለብኝ? ከኦፒዲዮ እነ ለማ አሁን የተሾመው እነ ሙክታር ከዲር ኦሮሞ ናቸው። እነሱ ስህተት ስለሰሩ ኦሮሞን መስደብ አለብኝ? ለራስ የቆረስከውን ለሰው ቆርሰ ስጥ የምንለው ለዚህ ነው። ለራስ የምትፈልጋትን ፍቅር ለሌላው ህዝቦች ማፍቀር አለብን። ስርዓት እንጂ የምንታገለው ህዝቦችን እንደ ስርዓት መጠን የወያኔ ቋት ውስጥ መኖር ማለት ነው። አማራና ኦሮሞን እኮ ሰብኮ ነው ያጣሉ። ትግሬዎችንም እኮ ሰብኮ ነው ከኢትዮጵያ ህዝብ የለዩት። ምን የተለየ ነገር አለ በእነሱ በኩል? ይሄንን የሚያስብ ፖለቲከኛ ካለ ስኬታማ አይሆንም። ነገ በጥሩ መንፈስ አገሪቷን ይመራል ብዬ አልገምትም። እኔ አንድ እንደ እኔ ቅዠታም ፌስቡክ ላይ ወጥቶ የትግሬ ህዝብ ብሎ ሲናገር ራሱ ቆቅ ሊለኝ ነው የሚፈልገው። እንኳን ለእኔ ጽፈልኝ ያስታውከኛል። ምክንያቱም ህዝብም እንደ ህዝብ አልፈርጅም። እኔ ወያኔ የሰራችው ስራ በትግራይ ህዝብም ላይ በአማራው ላይ በኦሮሞ ላይ የከፋፍለ ግዛ ፖሊሲ ከማንም በላይ የትግራይ ህዝብ ተጎድተውበታል። እነሱ ላይ 40 ዓመት ነው የተሰራው፣ እኛ ላይ 25 ዓመት ነው የተሰራው። እኛ በ25 ዓመት የተከፋፈለውን እነሱ በ40 ዓመት ምን እንዲሆኑ ነው የፈለጋችሁት? ምን እንዲሆኑ ነው የፈለጋችሁት? ለዚህ ነው እኔ የቂም ፖለቲካ ከሀገራችን ላይ መቆም አለበት። አንድ ትውልድ ይቅርታ የሚል መሪ በትግል ስልት ውስጥ አስቀምጦ አንዱ አንዱን የሚያባርር አንዱ አንዱን የሚያስር አንዱ አንዱን ሂሳብ የሚቀበል አንዱ አንዱን ሂሳብ የሚያወራርድ ፖለቲካ ኢትዮጵያን አይጠቅማትም። እንደ ማንዴላ አይነት መሪ ኢትዮጵያ ትፈልጋለች በዚህ ሰዓት። በፖለቲካ ማኒፌስቶአቸው ውስጥ ይቅርታን እንደ መጀመሪያ ህገ መንግስት አድርጎ ማስቀመጥ አለባቸው። አባራሪና ተባራሪ ትውልድ መኖር የለበትም። ቢኒ ምንድን ነው? እስኪ ጥያቄ ዳና ዳንኤል ነው ዳንኤል ምንድን ነው ጥያቄ? ምንድን ነው
ወደፊት መንግስት ህግ ለማስከበር መንግስትን የሚያርበደብድ የበላይ ከፍተኛ ባጀት የሚኖረው ህዝብ ቦርድ ያስፈልጋል። ወደፊት መንግስትን ህግን መንግስትና ህግን ለማስከበር መንግስትን የሚያርበደብድ የበላይ ከፍተኛ ባጀት የሚኖረው ህዝብ ቦርድ ያስፈልገናል። በዚህ ላይ ምን ትላለህ? አልገባኝም። እኔ ወደፊት የምፈልገው ህዝብ የሚመራው መንግስት ነው። ኢትዮጵያ ላይ መተካት የሚፈልገው እስካሁን ኢትዮጵያ ህዝብ የሚመራው ስርዓት እንጂ ህዝብ የሚመራው ስርዓት አልተፈጠረም። እንደ ጋሪ ፈረስ እየጎተትክ የምትረዳው መሪ ስትፈልገው እንደ ጋሪ ፈረስ ደክሞታል ብለ ግቢ ውስጥ አስገብተ ቀይረ የምትተካው መሪ ነው። ኢትዮጵያ ላይ ልክ ማንዴላ ይሄንን ያደረገው ሂሳብ ላወራርዳል አለ። ሂሳብ ላወራርዳል አለ። ኢትዮጵያ የተቸገርነው ሂሳብ በማወራረድ ነው። አንዱ አኩርፎ ይጠፋል፣ የተወሰነ አመት ራሱን ያደራጃል። ያ ስርዓት ጥሩም ቢሰራ ተመልሶ ተቃዋሚን ያበረታታል። ከዛ ወይ በመሳሪያ ወይ በአመት ስልጣን ይወርዳል፣ ያኛው አኩርፎ ይወጣል። ይሄ የሽግግር የትውልድ ማባረሮች አባሮ አባረኝ፣ እሰረው እሰረኝ፣ ግደለው ግደለኝ የሚለው ፖለቲካ ስልጣንን በሰላማዊ መንገድ ማስረከብ ከሚፈሩ የኢትዮጵያ ፖለቲከኞች አንዱ ምክንያት ስለሆነ አንድ ትውልድ ይቅርታ ማድረግ አለበት የሚል ሙሉ እምነት አለኝ። ይህንን የሚያምን ኢትዮጵያዊ ቮት ይሰጣል ማለት ነው። ሂሳብ አናወራርድም። በቃ የሞቱብንን መልሰን አናገኛቸውም። ለሟች ቤተሰብ ጉማ እንከፍላለን። የሰረቁትን እስከሚሞቱ ነው። አንድ ሰው እኮ አንድ ህንፃ ሰርቶ አንድ እንጀራ ነው የሚበላ። ወንድሞቼ ሰርቆ ሚሊዮነር አካውንት ቢያስቀምጥ አንድ እንጀራ ነው የሚበላው በቀን። ምሳውን ራቱ ሶስት እንጀራ ይበላል። ሲሞት ደግሞ አንድ አንሶላና አንድ ትልቅ ሳጥን በቃ ግባብል በመቶ ሺህ ብር የሚገዛ። በዚህ ነው የምንለያየው። የምንገባው አንድ ሜትር መሬት ውስጥ ነው እኩል የምንገባው። ይህንን የሚያስብ ኢትዮጵያዊ አገር ቢመራ ይህንን እችን ብቻ ነው እንጂ ከዚህ ምድር ላይ ሲሄድ የሚሄደው ብሎ የሚያስብ ኢትዮጵያዊ አገር ቢመራ በስግብግብነቱ ህዝብን አይገልም፣ አይሰርቅም ነበር። ትግሬ ብላችሁ የምትጽፉ ሰዎች ሁለት ናችሁ፣ ወይ ሻቢያ ናችሁ ወይ ወያኔ ካድሬዎች ናችሁ። ለምን ወያኔዎቹ ትግራይ ህዝብ ውስጥ መደበቅ ስለምትፈልጉ፣ ሻቢያዎቹ ደግሞ በግል ጥላቻችሁ ወያኔ እንዲጠፋ ህዝቡ እንዲጠፋ ስለምትፈልጉ ሁለት ምክንያቶች ናቸው። አማራ፣ ኦሮሞ፣ ጋምቤላው፣ አፋር፣ ቤኒሻንጉል፣ አኝዋኩ ትግሬን እንደ ትግሬ ጠላት ብሎ ፈርጆ ኢትዮጵያን ፖለቲካ አይታገልም። ልክ እኛ በአስተሳሰብ ከሌላው ማህበረሰብ ጋር እንደተለያየን እነሱም ተሰብኮ 25 ዓመት 40 ዓመት ከኛ ተለይቷል። እነዚህን ህዝቦች ፍቅር በማሳየት ወደኛ እንዲቀላቀሉ ነው ማድረግ ያለብን እንጂ በማቋሸሽና በመዛት አይደለም። ህዝቡን ትግል እንዲቀላቀሉ ማድረግ ያለብን። እኛ እንኳን እኮ ዛሬ ትንሽ ለውጥን ብናይ ኦሮሞና አማራ እኮ እንደ ጠላት ተፈርጆ አብሮ መታገልን እሊቶቻችንን ብያሉ እየተቸገርን እኮ ነው። እኔም ለብሔሬ ነው የማስበው። እኔ አንተን አላምንም። ለምንድን ነው ይህን ሰነድ ለብቻ የምታይ? ለምንድን ነው ድብቅ የሚያስፈልገው? እነዚህ ሁሉ የወያኔ ጭንቅላት በቫይረስ የበከለችን አንዱ አንዱ ማመን ስላቃተን ነው።
ትግሬ ማለት ወያኔ ሁለተኛ ስሙ። እንደዚህ አይነት ቅዠት አላውቅም። ሁለተኛ ስሙ አይደለም ትግሬ። ትግሬ እና ወያኔ ለምንድን ነው የምትለያያቸው? ወያኔ ማለት የትግራይ ሁለተኛ ስሙ እንጂ የስልጣን ላይ ያለው ፓርቲ አይደለም። ይህን ጠይቅ። ወያኔ አርነት ትግራይ የፖለቲካ ፓርቲ ነው። ትግሬ ማለት እንደ ኦሮሞና እንደ አማራ ነው። ይህ መጀመሪያ ጠይቀ ለማጣላትም ብትፈልግ በዚህ አይነት የሚጣላ ትግራይን ህዝብ የሚጠላ እንዳንተ የወረደ አስተሳሰብ በወያኔ ቫይረስ የተያዘ ታክሞ ያልዳነ ሰው ብቻ ነው። ታክመ ዳን ወይ ቅንነትን ወደ ጭንቅላት አምጣ። ይህን ነገር ባረግ እኔ አንድ እንጀራ አይደለ እንደ የምበላው ሺህ ዓመት አልኖር። ህዝብን እንደ ህዝብ እንዴት እጠላዋለሁ ብለ መጽሐፍ ቅዱስ አንብብ ወይ ቁርአንን አንብብ። ጨርሼ አንብቤዋለሁ። ስልጣን ላይ ያለው ፓርቲ አይደለም፣ ስልጣን ላይ ያለው ኢህአዴግ እንጂ። ኦ ወያኔ ነህ አንተ። ኢህአዴግ እኮ ቲፒኤልኤፍ አንዱ የወያኔ የኢህአዴግ ፓርቲ አባል ነው። እሱ እኮ ነገርኩ። ብአዴን አለ፣ ኦፒዲዮ አለ፣ ወያኔ አለ። ቲፒኤልኤፍ የሚባል ራሱ ወያኔ ነው። አራቱ የፖለቲካ ፓርቲዎች ኢህአዴግ ይባላሉ። አራቱም በከፋፍለ ግዛ ፖሊሲ ላይ የተመሰረቱ። አውራው ፓርቲ ደግሞ ቲፒኤልኤፍ ይባላል። እሱ የማን ካባ ለብሶ? የትግራይን ህዝብ ካባ። ብአዴን የማን ካባ ለብሶ? የአማራን ህዝብ ካባ። ኦፒዲዮ የማንም ካባ ለብሶ? የኦሮሞ ካባ። ደቡብ ደኢህዴን የማን ካባ ለብሶ? የደቡብ 50 ብሔሮችን አነስተኛ የሚሉትን አንድ ላይ ጠቅልሎ በትልቅ ብርድ ልብስ ስር ከቶ የለበሰ ካባ። ከዛ ስማቸውን ኢህአዴግ ብለው ሰየሙ። እነዚህ ምንድን ነው ማኒፌስታቸው? ህዝብን ከፋፍለ ስልጣን ላይ መቆየት ነው። ትግሬን እያሰደብክ እዛ ውስጥ መመሸግ፣ ኦሮሞን በአማራ እያሰደብክ እዛ ውስጥ መመሸግ፣ ደቡቦችን ጥቃቅንና አነስተኛ ብለ እዛ ውስጥ መመሸግ። ስለዚህ አንተ ይህንን ስትል እነሱ ስልጣን ላይ ይቆያሉ። አንተ አሁን የቲፒኤልኤፍ ቶክላ ነህ ወይም ሻቢያ ነህ ማለት ነው። ቶክላ ደግሞ ቫይረስ ነው ራሱ። እየታከማችሁ ዳኑ፣ ሰዎችንም አታሳምሙ ብለን የምንጮኸው ለዚህ ነው። እናንተ ከጫናችሁን ፉርጎ ውስጥ እንውረድ ነው፣ ወራጅ አለ ነው የአሁኑ ጩኸታችን። ነቅተናል። 25 ዓመት ሳናቅ ተከፋፍለን ኖረናል፣ ተጠላልተናል። ባህላዊ እሴታችንን አተናል። አብሮ መብላትን አተናል። መጋባት፣ ጓደኝነት በዘር አባዜ በየ ወጪት ወጪት አስቀምጣችሁናል። በተለያየ ወጪት የተቀመጠ ደግሞ ጉልበት አይኖረውም። ስለዚህ አንድ ላይ ተቀምጠን ወያኔ ኢህአዴግ የሚባለውን ስርዓት በቃ ልንለው ይገባናል። ለበቃ ለማለት ደግሞ የትግራይንም ህዝብ እንደ ህዝብ ከእኛ ጎን ተጠቂዎች ናቸው። በወያኔ ቫይረስ ከእኛ በላይ እነሱንም በመርገም በመስደብ በማግለል ሳይሆን እውነታውን በመናገር ከኢትዮጵያ ህዝብ ጎን እንዲቆሙ ማድረግ እንጂ ማግለል ለወያኔ ብቻ ነው የሚጠቅመው የሚለውን አመለካከት ነው የምንይዘው። ስለዚህ ይሄ አስተሳሰብ ስንናገር እኛ የምንፈልገውን ዲሞክራሲ ለሰው እየሰጠን ነው ወይ ነው። ይሄንን ንግግሬን በአክብሮት ትወስዱታላችሁ ወይ ነው። እኔ ቤቴ ቁጭ ብዬ ሀሳባችሁን መቃወም ከቻልኩኝ ካልቻልኩኝ፣ አገር ለመምራት የሄዳችሁ ቀን ሀሳባችሁን ለመቃወም መብት ይኖረኛል ወይ? አይኖረኝም። ምክንያቱም መንፈሳችሁ የኔን ሀሳብ አትንካ የሚል አመለካከት ያላችሁ አይዲዮሎጂ ውስጥ ነው ያደጋችሁት። ለሰውን አሳጥቶኛል ብለህ የምትጠይቀውን ነገር ራስ ለመስጠት ደግሞ ዝግጁ ነህ ወይ ብለን ነው የምንጠይቀው። ስለዚህ መሪዎቻችን ለዛ ዝግጁ ነው ወይ? እሱ ዝግጁ ከሆነው ደግሞ አሁን አንድ እንደ ማዴላ ይቅርታን ኢትዮጵያ ውስጥ የሚያሰፍን አባሮ የሚባረር
አስሮ የሚታሰር ገሎ የሚገደል ስርዓት ኢትዮጵያ ውስጥ ሊቆም ይገባል የሚል አስተሳሰብ ነው ያለ። ስለዚህ የዛሬ የዚህ ሰዓት ውይይቴ ይህንን ነው የሚመስለው። ሼር አርጉ፣ ላይክ አርጉ፣ ያልተመቻችሁ ዲሌት አርጉ። ዋሽቶ እንደለያዩን አስተምረን እንታረቃለን። በዘረኝነት የታመመ ቫይረስ ታክሞ ይድናል ብለን እናምናለን። ሰው ባህሉንና ቋንቋውን ታሪኩን አክብሮ አንድ ላይ ኖር አንድ ላይ መሆን ውበት እንጂ ጠላትነት አይደለም። ስለዚህ መልካም ጊዜ፣ መልካም ቆይታ። በሚቀጥለው 30ኛው ቪዲዮ ላይ በሌላ ሀሳብ እንገናኝ። ትግራይ የብሔር ብሔረሰቦች ህዝብ ጠላት አይደሉም። ህዝቦች የህዝቦች ጠላት ወያኔ የሚባል በትግራይ ህዝብ ካባ ስር የተደበቀ አንድ የፖለቲካ አይዲዮሎጂ የተጠመቀ ከፋፍለ ግዛ ፖሊሲ የሚከተል ስርዓት ነው። ይሄ ስርዓት ከራችን ላይ ወርዶ ኢትዮጵያኖች በአንድ ላይ እንዲኖሩ ትግራይም ህዝብ የኛ ህዝብ ነው ብለን ስናምን፣ ትግራይን ህዝብ እንደ ጠላት ሳንፈርጅ ስንታገል ነው ወያኔ መጣል የምንችለው የሚል ሙሉ እምነት ነው ያለኝ። ይሄንን ያመናችሁ ለወዳጅ ጓደኛችሁ ሼር አርጉ። ይሄ አስተሳሰቤ 50,000 ሰው ደጋፊ ካገኘው በፓርላማ ህግ 50,000 ሰው ደጋፊ ያገኘ ሰው ለፓርላማ ወንበር መወዳደር ይችላል። ስለዚህ 50,000 ሰው እንዲሞላልኝ ይሄ የኔ ሀሳብ። ሼር ላይክ አርጉና ዲሞክራሲ መሰረታለሁ ያለው የፖለቲካ ፓርቲ የኦሮሞን የረቂቅ ሀሳብ ተቃዋሚ ዳዘጋጀው ስብሰባ ላይ ይሄን ድምፅ ይዤ ሄጄ እዛ ጩኸቴን አሰማለሁ። በራቸውን ዘግቶ የሚጮሁ ከሆነ ከወያኔ የተሻሉ ሰዎች ስላልሆኑ እንታገላቸዋለን። በራቸው ለሁሉም ኢትዮጵያዊ የተከፈተ ሰነድ ጠቋሚ ከሆነ የእናንተን የ50 ሺህ ሰው ድምፅ ይዤ እዛ ስብሰባ ላይ ሆኜ ኢትዮጵያ የይቅርታ መሪ ማንዴላን ትፈልጋለች። ህዝብን የሚመራ መሪ ሳይሆን ህዝብ የሚመራው መሪ እንዲተካ ኢትዮጵያ ትፈልጋለች። ይሄ የ50 ሺህ ሰው ድምፅ አለኝ ብዬ እዛ ቦታ እንዲሄድ እስካሁን እንግዲህ ጥሬን አስተላልፍ ያለው አንዱም ሰው እዛ ስብሰባ ላይ ፌስቡክም ላይ አላየውም። ማንም ሰው መሳተፍ ይችላል የሚል አላየውም። የተወሰነ ሰዎች ብቻ በኢንቪቴሽን ደብዳቤ ስብሰባው ላይ ይገኝ ይሆን አላቅም። ለማንም ኦሮሞ የሆነ ሰው የእነሱንም ሀሳብ የሚተች ወይም የራሱን ሀሳብ እንዲካተትለት የሚፈልግ ሰው ስብሰባ ላይ ይገኛል ብሎ ፌስቡክ ላይ ፖስት አላደረጉም። ነገር ግን እኔ በራቸው ላይ በዘበኛም የሚከለክሉኝ ከሆነ ሰዎች ስፖንሰር አድርገውኛል። ዳላስ ያላችሁ ኢትዮጵያኖች የዛን ቀን የስብሰባ ቦታ አብረን ሄደን የምንፈልገውን የ50 ሺህ ሰዎችን ድምፅ አብረን ማሰማት ሀሳባችንን ለኢትዮጵያ የምትፈልገው አይነት ፖለቲካ እንደ ዜጎች የምንመኘውን ተናግረን ጠቋሚ ሰነድ ውስጥ እንዲካተት የምንፈልገውን ሀሳብ የሚያስተናግድ መድረክ ከሆነ ወይም ደግሞ አይ እኛ የምንወስንላችሁን ነው የምትቀበሉት፣ ካልተቀበላችሁ ትታሰራላችሁ፣ ትባረራላችሁ የሚል እንደ ወያኔ አይነት አይዲዮሎጂ የሚከተሉ መሪዎች ከሆኑ ከዚሁ ዞር በሉ ልንላቸው እንችላለን። የምንፈልገው ህዝብ የሚመራው መሪ እንጂ ህዝብን የሚመራ መሪ ኢትዮጵያ ውስጥ እንዲተካ አንፈልግም። ይሄ 50 ሺህ ሰው ድምፅ እንዲያገኝ ላይክ ሼር አድርጉ። ታንኪዩ ስለሰጣችሁኝ ጊዜ አመሰግናለሁ። መልካም ሰዓት።